ሲባዛ 2 ታይምስ 4.71 ዳት ኢዝ ክሎክዋይዝ ይሆናል። ማይነስ ብላችሁ ይሄኛው ደግሞ አጠቃላይ ስንት ሆነ? 5 5 ታይምስ d d እናውቀው ኢኳል ቱ 0 ብትሉ ሰላም እንዴት ሰንብታችኋል? የተወደዳችሁ የዩቲዩብ ቻናል ተከታታዮች ለዛሬ ከኢኩሊብሪየም 3D ኢኩሊብሪየም ፕሮብለም ይዤ መጥቻለሁ። አብረን እንሰራዋለን ማለት ነው። ቆይታችሁ ከኔ ጋር እንድትሆኑ ጋብዛችኋለሁ። መልካም ቆይታ። ጥያቄው እንዲህ የሚል ነው። The uniform I-beam has a mass of 60 kg per meter of its length. Determine the tension in the two supporting cables and reaction at D ይለናል። ስለዚህ ፕሮብለም እዚህ ጋር እንደምትመለከቱት ነው። አይቢም የተባለው ይሄ ነው። ያው ክሮስ ሴክሽን ስታዩት አይ ስለሆነ ማለት ነው። በዚህ ሳይድ ስታዩት አይ ሼፕ ስለሚታያችሁ አይቢም ነው። ከዛ አት ፖይንት ዲ ላይ እንደዚህ አይነት አግዳሚ ሳፖርት አለው ማለት ነው። ይሄኛው አግዳሚ አንድ ቦታ ላይ ነው ኮንታክት የሚያደርገው አሎንግ ዚስ ዳይሬክሽን ስታዩት ማለት ነው። አሎንግ ዚስ ዳይሬክሽን ስታዩት አት ፖይንት ዲ ላይ ብቻ ነው ኮንታክት ያለው። ሶ በዚህኛው ሳፖርት ተደርጓል ይሄ አይቢም። ሌላ ደግሞ ሁለት ኬብልስ ወይ ገመዶች አሉ ቢ ላይ እና ሲ ላይ ፊክስ የተደረጉ ከላይ ከአይቢም ጋር ደግሞ አት ፖይንት ኤ ፊክስ የተደረጉ ሁለት ኬብሎች ይህን ሳፖርት ያደርጉታል ማለት ነው። የተጠየቅነው ምንድን ነው? ኤቢ ሳፖርት የሚያደርገው አማውንት ኦፍ ቴንሽን ፎርስ እና ኤሲ ደግሞ ረዚስት የሚያደርገው አማውንት ኦፍ ቴንሽን፣ ከዛ ደግሞ ዲ ላይ የሚፈጠረው ሪአክሽን ነው። ቅድም እንዳልኩት አንድ ኮንታክት ነው ያለው እዚህ ጋር። ስለዚህ እነዚህ ሶስት አንኖኖች እንድናውቅ ተጠይቀናል ማለት ነው። ኦኬ፣ ዳይሜንሽኖች እንደምትመለከቱት ተሰጥቶናል። እሺ፣ ይሄኛውን ለመስራት አሁን ማድረግ ያለብን ምንድን ነው? አንደኛ አክሲሶቹን እናያቸው። ቱ ዲ ፕሮብለም ነው ኦር ስሪ ዲ ፕሮብለም ነው ብለን አይደንቲፋይ ለማድረግ ማለት ነው። አንደኛው አሎንግ ዘ ሌንግዝ ኦፍ ዘ አይቢም ያለው ዳይሬክሽን ነው ይሄኛው ዳይሬክሽን ማለት ነው። ሁለተኛ ደግሞ ኦርቶጎናሊ ለዚህኛው ፐርፐንዲኩላር የሆነ አሎንግ ዚስ ያለው እንደዚህ መሄድ ማለት ነው፣ በዚህ ሳይድ መሄድ ማለት ነው። ሶስተኛው ደግሞ ቨርቲካሊ እንደዚህ መሄዳል። ስለዚህ ስሪዲ ፕሮብለም ነው ማለት ነው። በዚህ መሰረት ስሪዲ ፕሮብለም መሆኑን እንለያለን። የመጀመሪያው ስራ ይሄ ነው የሚሆነው። ስሪዲ ፕሮብለም መሆኑን ከለየም በኋላ እያንዳንዳቸው ይሄኛውን ቢም ሳፖርት ያደረጉ የትኛው አክሲስ ላይ እንደሚወድቁ ኦር የትኛው ፕሌን ላይ እንደሚወድቁ ማየት ተገቢ ይሆናል ማለት ነው። ስለዚህ በዛ መሰረት ጀስት ዊ ካን ዲተርማይን ዲ አፕሮፕሪየት ዳይሬክሽን ኦፍ ኢች ሳፖርቲንግ ጀስት ኤለመንት ኦር መምበር ሊሆን ይችላል ማለት ነው። ኦር ኢን አወር ኬስ ኬብል ማለት ነው። የእነዚህን ዳይሬክሽን ማወቅ እንችላለን። ሶ ይህንን ለማድረግ ዋት ዊ ሃቭ ቱ ዱ ስሪ ዲ ፎርስ ሲስተም ስለሆነ ሳምሽን ኦፍ ፎርስ ኢን ዘ ኤክስ፣ ሳምሽን ኦፍ ፎርስ ኢን ዘ ዋይ፣ ሳምሽን ኦፍ ፎርስ ኢን ዘ ዜድ፣ ሳምሽን ኦፍ ሞመንት አት ኤ ፖይንት አሎንግ ዘ ኤክስ፣ አሎንግ ዘ ዜድ የሚባሉ እነዚህ ኢኩሊብሪየም ኢኳዥኖችን አፕላይ ማድረግ እንችላለን ማለት ነው። በአጠቃላይ ሲክስ ኢኩሊብሪየም ኢኳዥኖችን ተጠቅመን ሶልቭ ማድረግ እንችላለን። ነገር ግን ነምበር ኦፍ አንኖውኑ የዛን ያህል ብዙ ስላልሆነ እነዚህ ስድስቱን ሁሉ ወደ መጠቀም ላይወስደን ይችላል። ሶ ዘ ፈርስት ቲንግ ኢዝ ስሪዲ መሆኑን አውቀናል። ፍሪ ቦዲ ዲያግራም መሳል ተገቢ ነው። ፍሪ ቦዲ ዲያግራም ይሄኛውን በአግባቡ መሳል ከቻል ያው ፕሮብለሙን በተገቢ ሁኔታ ተረድተነዋል ማለት ነው። ጀስት ሶልቭ ለማድረግም ግማሽ መንገድ መጥተናል ማለት ነው። ኦኬ ስለዚህ አክሲስ አሁን እዚህ ጋር ምንም የተሰጠን የለም። ኤክስ ዋይ ዜድ ሚል እኛ ራሳችን ግን መሰየም እንችላለን። ጀስት ራይት ሃንድ ሩል ተጠቅመን ማለት ነው። አሎንግ ዚስ ለምሳሌ ኤክስ ካልኩት፣ ይሄኛውን ፖዘቲቭ ኤክስ ካልኩት፣ ሶ አሎንግ ዚስ ዋይ ይለዋለሁ ማለት ነው። ፖዘቲቭ ዋይ አፕዋርድ ቨርቲካል ደግሞ ፖዘቲቭ ዜድ ይለዋል። በዚህ መሰረት ኤክስ ዋይ ዜድ ብዬ አክሲስ ኔሚንግ መስጠት ይችላሉ ማለት ነው። ጀስት ሚል ላይክ ዚስ ለምሳሌ የኔ ቢም እንደዚህ ነው ያለው። እንደዚህ ነው እንደምትመለከቱት፣ ዲ ላይ ሳፖርትድ ነው። አት ፖይንት ዲ ላይ ሳፖርትድ ነው። ችኛው ፖይንት ዲ ብትሆን ዘን አክሲሱ አለ ዚስ ይሄኛውን ኤክስ ብንለው ዘን ጀስት ተምብን ተጠቅሜ ራይት ሃንድ ሩሉን ተጠቅሜ ዋይ
ኦሪንቴሽኑን ማወቅ እችላለሁ። ዛት ኢዝ ዋይ አድቨንቴጅ ይሆናል ማለት ነው። ይችኛውን ዋይ እላታለሁ። አፕዋርድ ደግሞ ይሄኛው ዜድ ይሆናል፣ ዜድ ይሆናል። ስለዚህ በዚህ መሰረት ኤክስ ዋይ ዜዱን ኮኦርዲኔት አስቀምጫለሁ ማለት ነው። ሶ የኔ መንበር ያለው ዛት ኢዝ ቢም ማለት ነው። እዚህ ጋር ነው ያለው። ዚስ ኢዝ ቢም። እንደዚህ አድርገን ብንወስደው ይሄኛው ቢሙ ነው፣ አይ ቢም የተባለው። ከዛ እዚህ ጋር ፖይንት ዲ ያለች፣ ፖይንት ዲ ላይ ያለው ሳፖርት ይሄኛውን ቢም ሳፖርት ያደረገው ፖይንት ዲ ለዚህኛው ቢም አት 90 ዲግሪ ነው ያለው። እንደዚህ ነው ያለው። ዛት ኢዝ ፓራሌል ቱ ዘ ዜድ ማለት ነው። ፓራሌል ቱ ዘ ዜድ አድርጌ ስላለው አንድ የኮንታክት ያደረገ ስለሆነ አንድ እንትን ላይ ዛት ኢዝ እንደዚህ አይነት ሪአክሽን ነው የሚኖረው ማለት ነው። ሶ አይ ካን ኔም ይሄ ፖይንት ዲ ነው። ይሄኛው ዲ ቢ ጀስት እንደ ሪአክሽን ልወስደው እችላለሁ፣ ችግር የለውም። ከዛው ተነስቼ መሰየም እችላለሁ ማለት ነው። ሌላው ቢሙ ኮንታክት ያለው የት ነው? ፖይንት ኤ ላይ ነው። እችኛውን ፖይንት ኤ ብለን ብንወስዳት፣ ፖይንት ኤ ብለን ብንወስዳት፣ አሁን ኬብሎቹን ኤዋቸው። እዚህ ላይ ኬብሎቹ የቱ ጋር ነው ኦሪየንትድ የሆኑት የሚለውን ማየት ተገቢ ነው። ይሄኛው ወደ ሲ ሂዷል እንደዚህ፣ ይሄኛው ደግሞ ወደ ቢ ሂዷል። እችኛ ላይ በጣም ኢምፖርታንት ናት። ቢ እና ሲን ያገናኘችዋች ቀጭማ ላይ አክሲሱን እየነገረ ተመልከቱ። ይሄ ላይን ማለት ለዚህኛው ላይን ፓራለል ነው። ይኸው እንደገና ደግሞ ለዚህኛው ላይን ፓራለል ነው። ይሄኛው ላይን ደግሞ ዋይ ያለው ነው ማለት ነው። ስለዚህ ይሄኛው ፓራለል ቱ ዘ ዋይ አክሲስ ነው ያለው ማለት ነው። ይሄን በደንብ ማስተዋል አለብን። ፓራለል ቱ ዘ ዋይ አክሲስ ነው። ዛት ኢዝ ዚስ ዋን ማለት ነው። ይሄኛው ማለት ነው። ሶ በዚህ መሰረት እንደዚህ አይነት ፓራለል ቱ ዚስ የሆነ እዚህ ጋር ስላለው ማለት ነው የሆነ አክሲስ ስልና እዚህ ጋር ነው ፊክስድ የሆኑት ማለት ነው ኬብሎቹ መጥተው ሶ አንድ ኬብል እንደዚህ ይመጣል። እዚህ ጋር ፊክስድ ሆኗል። ሌላኛው ደግሞ እንደዚህ ይመጣና ሳምዌር እዚህ ጋር ፊክስድ ሆኗል። ዋናው ነገር ምንድነው? ፓራሌል ቱ ዘ ዋይ ነው ይሄኛው ፊክስድ ሆኖ የታሰሩበት ማለት ነው። ቢ ፖይንት ቢ እና ፖይንት ሲ ማለት ነው። ጀስት ለእኔ ለፍሪ ቦዲ ዲያግራም ግን እስከዚህ ድረስ መሄድ አይጠበቅብኝም። ምን አድርጋለሁ ማለት ነው? እንደዚህ አድርጌ ቴንሽን ቢኤ ለዋለው ማለት ነው። ቢኤ ኦር ኤቢ ለዋለው ማለት ነው። ይሄኛውን ላጥፋ። ይችኛውን ደግሞ ቴንሽን ሲኤ ላታለው ማለት ነው። ኦር ቴንሽን ኤስ። እንደዚህ ነው ዳይሬክሽን። ቴንሽን ከሆነ አዌይ ፍሮም ዲ ፖይንት ነው። ከዚህ ከዚህኛው ከጀመርኩ ከዚህ አዌይ ነው። ከዛኛው ከጀመርኩ ከዛ ወደዚህ ይሆናል ማለት ነው። ቲ ሲኤ ይሆናል ማለት ነው። ኦኬ ያው ይህን አንግል ዲተርማይን ለማድረግ አስፈላጊ የሆኑ ዳይሜንሽኖች ተሰጥተውኛል። ስለዚህ አሁን ተመልከቱ፣ መንበሩ ይሄ ነው። ሪአክሽን ሰዓት አት ዲ ያለ እና ከዛ ሁለት ቴንሽን ኬብልስ ናቸው ያለ ማለት ነው። ሶ በዚህ መሰረት ኢኩሊብሪየምን አፕላይ ማድረግ ይችላሉ። ዋት ሻል ዊ ዱ? ሳምሽን ኦፍ ፎርስ ኢን ዘ ኤክስ፣ ሳምሽን ኦፍ ፎርስ ኢን ዘ ዋይ፣ ሳምሽን ኦፍ ፎርስ ኢን ዘ ዜድ፣ ሳምሽን ኦፍ ሞመንት አባውት ኤኒ ኦፍ ዘ አክሲስ። እነዚህ ስድስት ኢኩሊብሪየም ኢኳዥኖች አሉኝ። ከነሱ የሚጠቅመኝ ስጄ መስራት እችላለሁ። ኦኬ በቀላሉ ከየት ብጀምር ይሻላል የሚለውን ለማወቅ ለምሳሌ ይሄ ፓራለል ቱ ዘዜድ ዳይሬክሽን ነው። ፓራለል ቱ ዘዜድ ዳይሬክሽን እንደምትመለከቱት ማለት ነው። ይሄ አሁን ሳምሽን ኦፍ ሞመንት አባውት ዚስ ፖይንት ኤ ብ ይሄም ከዚህ ኦሪጂን ስለሚያደርጉ ሞመንት አይሰሩም። ኦኬ ቢፎር ዛት ሌላ ጥያቄው ላይ የተሰጠኝ ምንድን ነው? ዚ ዩኒፎርም አይ ቢም ሃዝ ማስ ኦፍ 60 ኬጂ ፐር ሜትር ተብያለሁ። አልሞቢስ ሌንግዝ። ስለዚህ ሌንግዙ ተሰጥቶኛል። እዚህ ጋር እንደምትመለከቱት ከዚህ ጫፍ እስከዚህ ጫፍ እዚህ ጋር 2 ሜትር አለ፣ ከዛ 5 ሜትር አለ፣ ከዛ 1 ሜትር አለ፣ አጠቃላይ 8 ሜትር አለ ማለት ነው። አይ ቢሙ 8 ሜትር ነው። ስለዚህ በእያንዳንዱ ሜትር 60 ኪሎ ግራም ማስ አለው ተብያለሁ። ሶ ይሄኛው ግራቪቲ ስለሆነ ፐርፐንዲኩላር ቱ ፓራሌል ቱ ዚ ቨርቲካል ዳይሬክሽን ነው የሚሆነው። በእኛ ኬዝ ቨርቲካል ዳይሬክሽኑ ዜድ ብለን ሰይመነዋል ማለት ነው። ሶ አዘ ሚድ ፖይንት ኮንሰንትሬት አድርጌ መስራት እችላለሁ። ከሱ ለመጀመሪያ ያህል ዌይት ኦፍ ዘ ቢም ማለት ነው። ቢም ዌይት ብንል ምን ይሆናል? ዌይት ማለት ማስ ታይምስ ግራቪቲ ነው የሚሆነው። ማስ 60 ኪሎ ግራም ተሰጥቶኛል። ከዛ ግራቪቲ ስንት ነው? 9.81 ነው። ከዛ ይሄ በኒውተን ይሆናል ማለት ነው። ኦኬ በኒውተን ይሆናል። ጀስት ሌት ሚ ሃቭ
the output first. Sensa si baza bazet e netel sinnim and stadir but newton net anwalt gin ihe mindinno per meter no because sensa kilogram per meter slohone given እኔ ያለኝ ግን አጠቃላይ የቢሙ ሜትር ሌንግዝ 8 ነው ስለዚህ በ8 ባደርገው ወደ ኮንሰንትሬትድ ቀይሯል ማለት ነው ዛት ኢዝ 588.6 ታይምስ 8 ሜትር ዘ ሌንግዝ ነው ሌንግዝ ኦፍ ዘ ቢሙ ኮንሰንትሬትድ ለመቀየር ፈልጌ ነው ኮንሰንትሬትድ ዌይት ማለት ነው ወደ ኮንሰንትሬትድ ዌይት ብትቀይሩት እንደዚህ ይሆናል ማለት ነው so production በ8 ማባዛት ነው 4708.8 ይመጣል ይሄ ማለት 4.709 ኪሎ ኒውተን ማለት ነው ወደ ኪሎ ኒውተን ብትቀይሩት ይሄን ያህል ይሆናል ይሄ የት ነው የሚቀመጠው ማለት ነው ዩኒፎርም አይ ቢም ስለሆነ ዩኒፎርም ብሎ ስለሰጠኝ as a mid length mid point of the length of the beam ነው የሚሆነው አጠቃላይ 8 ሜትር ስለሆነ 4 ሜትር ላይ ታስቀምጡታላችሁ ማለት ነው በዚህ መሰረት ከዚህ ወደዚህ ከዲ ወደዚህ 1 ሜትር ናት ከኤ ወደዚህ 2 ሜትር ናት ቺኛ 1 ሜትር ናት ቺኛ 2 ሜትርስ ናት የተቀረችው 5 ሜትርስ ናት ስለዚህ ከዚህ 1 ነው ከዚህ 3 ሜትር ብትመጡ አራተኛው ሚዱን ታገኙታላችሁ ማለት ሚድ ፖይንቱ ዲስ ሳሙኤል እዚህ ጋር ነው ብንል እንደዚህ ሆነ ማለት ነው ወይት ስለሆነ ፓራሌል ቱ ዘዚድ ሆኖ እንደዚህ ማለት ለዚህኛው ፓራሌል ሆኖ እናስቀምጣለን በኪሎ ሜትር ነው 4.71 እንበለው ሻጣጋክተን 09 ሚሊዮን 1 ላድርገው ያጣጋክች ነው 1 ኪሎ ሜትር ሆኖ ማለት so the only unknown አሁን ሳምሽ ነው ሞመንት አባውት ዚስ ብትሉ አባውት ፖይንት ኤ ብትሉ ይሄና ይሄ ከኤ ኦሪጂነስ ለሚያደርጉ ፐርፐንዲኩላር አርም ሌንግዝ ማግኘት አይቻልም ሞመንት አባውት ኤ እንዲሰሩ ስለዚህ 0 ይሆናሉ ለዚህ ኬስ ይሄኛው በዚህኛው አርም ሌንግዝ ይሰራል ይሄኛው በዚህ አርም ሌንግዝ ይሰራል ዲ ላይ ያለው ሪአክሽን እና ዌይት ኦፍ ዘ ቢም አሎንግ ዘ ዜድ ስለሆኑ ጀስት ሲምፕሊ ኢኩዌት ማድረግ እንችላለን ማለት ነው ከዚሁ እንጂ ሳምሽን ኦፍ ሞመንትስ አባውት ኤ ኢኳል ቱ 0 ብለን እንጀምር ሳምሽን ኦፍ ሞመንት አባውት ኤ 0 ስትሉ ይሄኛው በዚህ ዳይሬክሽን ይሰራል ዛት ኢዝ ክሎክዋይዝ ይሄኛው ደግሞ በዚህ አርም ሌንግዝ አድርጎ እንደዚህ ነው የሚሄደው ዳይሬክሽን ስለሆነ counter clockwise ይሰራል ማለት ነው ስለዚህ ሁለቱም እኩል ናቸው ማለት እንችላለን ወይ አቀናንሰን ይሆናል 0 ብንል በዛ መሰረት እናገኛለን የመጀመሪያ ምን ይሆናል ይሄ ሚድ ፖይንት ላይ ስለሆነ ከዚህ ወደዚህ 1 ሜትር ነው ከዚህ ወደዚህ 3 ሜትር ትሆናለች ማለት ነው ይሄ አጠቃላይ ከዚህ እስከዚህ 5 ሜትር ነው ስለዚህ እኛ ያው 2 ስኬል ስላልሳልኩት ነው እኛ 2 ሜትር ትሆናለች ኦኬ ከኤ እስከ weight of the beam concentrated ያረገበት 2 ሜትር ነው ያለኝ ማለት ነው ስለዚህ 2 ሜትር ሲባዛ 2 times 4.71 that is clockwise ይሆናል ማይነስ ብላችሁ ይሄኛው ደግሞ አጠቃላይ ስንት ሆነ 5 5 times d d ና ነው ቆም equal to 0 ብትሉ 5d equals ስንት ይሆናል በ4.71 በ2 ማባዛት ነው 4.71 በ2 ተባዙ 9. 42 ይሆናል so d ስንት ይሆናል ይሄን ለአምስት ማካፈል ማለት ነው 1.884 ኪሎ ኒውተን መጣ ስለዚህ d በቀላሉ ተገኘ ማለት ነው ኦኬ d በቀላሉ አግኝተናል አሁን ምን እናደርግ እነዚህን ሁለቱን ኮንሲደር ያደረገ ደግሞ ኢኩዌት ብናደርግ አሁን ይሄኛው ምን ኮምፖነንት አለው እነዚህ ሁለቱም ይገናኙበት parallel to the y ነው ስላል አንዱ parallel to the y የሆነ ኮምፖነንት ይኖራቸዋል አንዱ ደግሞ parallel to the z የሆነ ኮምፖነንት ይኖራቸዋል ማለት ነው ይሄኛውና ይሄኛው ማለት ነው so ሁለቱም ቴንሽኖች summation of force along the y equal to 0 summation of force along the z equal to 0 ከሚሉ ኢኩዌሽኖችን ኢኩዌት አድርገን ማግኘት እንችላለን summation of force along the y equal to 0 ከሚለው እንጀምር so what will happen summation of force along y equal to 0 ብትሉ y ማለት ይሄኛው ሳይድ ነው so እቺኛውን አንግል ማግኘት አለብኝ አንዳቸውን አንግል ኦር
ሳይዶችን ተጠቅሜ ማለት ነው። እዚህ ጋር ኢንፎርሜሽን ተሰጥቶኛል። ይሄ 3 ሜትር ነው፣ ይሄኛው 2 ሜትር ነው። ለዚህኛው እንደዛው። ስለዚህ ቺኛውን አንግል በቀላሉ ማግኘት ይችላልው ወይስ ከዚህኛው ዳይሜንሽን ወስጂ መስራት ይችላልው ማለት ነው። ቺኛውን አንግል ለማግኘት ጀስት አልፋ ብላት እኩል ስለሆነ የአንዷን ብቻ ልስራ። ቺኛውን አልፋ ቴታ ልበል። ቴታ ከዚህ ወደዚህ ያለችው 2 ናት፣ ቨርቲካሉ ደግሞ 3 ነው። ስለዚህ ኮስ ቴታ ታን ቴታ እንበል። ታን ቴታ ኢኳልስ ኦፖዚት። ኦፖዚቱ ስንት ነው? 2 ሜትር ነው። አጃሰንቱ 3 ሜትር ነው። ስለዚህ ቴታ ኢኳልስ ታን ኢንቨርስ ኦፍ ቱ ሰርድ ይሆናል ማለት ነው። ስለዚህ የ2 ኦቨር 3 ታን ኢንቨርስ 2 ኦቨር 3 ማለት 0.667 ነው። የዚህኛው ታን ኢንቨርስ መፈለግ ማለት ነው። ሰላሳ ሶስት ነጥብ ስድስት ዘጠኝ ኦር ሰላሳ ሶስት ነጥብ ሰባት ይመጣል። ዲግሪ ታን ኢንቨርስ ኦፍ ቱ ስሪ ቱ ሰርድ ኦር 0.667 የዚህን ያህል ይመጣል። ሶ ይሄኛውን ይዤ ምንድን ነው የማደርገው? ሳሚሽን ኦፍ ፎርስ ኢን ዘ ዋይ ለመፈለግ የዚህኛው ዋይ ኮምፖነንት አሁን ምን ይሆናል ማለት ነው? ሳይን ይሆናል ማለት ነው። ሳይን ይችኛው ስለሆነች ማለት ነው። ዋይ ኮምፖነንት ማለት ይቺ ስለሆነች ሳይን ይሆናል። የዚህኛው ዳይሬክሽኑ እንደዚህ ስለመጣ ሪዞልቭ ስታደርጉት ኮምፖነንቱ እንዴት ነው የሚሆነው? ይህኛው እንደዚህ ስለሆነ ማለት ነው። ጀስት ዩ ካን ሲ ኢት ሂር እዚህ ጋር እንደሚታይ የሚታያቸው ማለት ነው። ቴንሽኑ ኮሱ እንደዚህ ይሆናል፣ ሳይኑ ደግሞ በዚህ ሳይድ ይሆናል። ቴታችኛ ስለሆነች ማለት ነው። ስለዚህ ኮሱ ወደዚህ ነው፣ ሳይኑ ደግሞ ወደዚህ ነው ማለት ነው። ኦኬ ሶ ቲ ቢ ኤ ሳይን ቴታ አንግሉ እኩል ስለሆነ ማለት ነው። ቲ ቢ ኤ ሳይን ቴታ ማለት ይችኛዋ ዳይሬክሽን ማለት ነው። ወደዚህ ትሆናለች። የዚች ኮምፖነንት እንደዚህ ነው የምትሆነው። ቲቢኤ ሳይን ቴታ እና ቲሲኤ ሳይን ቴታ ኦፖዚት ዳይሬክሽን ስለሆኑ እኩል ይሆናሉ ማለት ቲሲኤ ሳይን ቴታ። ሌላ በዋይ ዳይሬክሽን ሌላ ምንም አይነት ፎርስ የለም። ይህም አለም ዜድ ነው ፒውርሊ፣ ይህም አለም ዜድ ነው ፒውርሊ። በዋይ ኢኩዌት የሚደረግ ስለሌለ ሁለቱም ብቻ ናቸው። ስለዚህ ይህ ምን ማለት ነው? ሳይን ቴታ በሳይን ቴታ ብታጣፉ ቲቢኤ ኢኳልስ ቲሲኤ ነው ማለት ነው። እኩል ቴንሽን ፎርስ ነው ሬዚስት የሚያደርጉት ማለት። ስለዚህ ሳምሽን ኦፍ ፎርስ አለንግ ዘ ዋይ ከሚለው ይህን ኢንፎርሜሽን አገኘው። አንድ ልጨምር፣ ሳምሽን ኦፍ ፎርስ አለንግ ዘ ዜድ የሚለውን ልውሰድ። የዚህኛውን ኮስ ወደ ላይ ነው፣ የዚህኛውን ኮስ ወደ ላይ ነው ማለት ነው። ሁለቱም ተደምረው አለንግ ዘ ዜድ ግን ይሄ ማለኝ ይሄ ማለኝ፣ ከነዚህ ኢኩዌት አድርጌ ኔት ኢፌክቱን ማግኘት ይችላል። ሳምሽን ኦፍ ፎርስ አለንግ ዜድ ዜሮ ብንል ቲቢኤ ኮስ ቴታ ፕላስ ቲሲኤ ኮስ ቴታ እነዚህ ወደ ላይ ናቸው፣ ፕላስ ዲ ከዛ ይሄ ወደ ታች ነው ማይነስ 4.71 ዜሮ ይመጣል ማለት ነው። እንደዚህ ይመጣል ማለት ነው። በት ቲቢኤ እና ቲሲኤ እኩል መሆናቸውን ቅድም ዲተርማይን አድርጌያለሁ ማለት ነው። ኮስ ቴታን ልስራ። ቴታ ቅድም እንዳለው 33.7 ወስደናል። ስለዚህ የ33.7 ኮሱን ብንፈልግ ኢት ኢዝ 0.832 ይመጣል ማለት ነው። 0.832 ይመጣል። ስለዚህ ይሄ 2 ታይምስ 0.832 ቲቢኤ ይሆናል። ይሄ 2 ታይምስ ያልኩት ቲቢኤ እና ቲሲኤ እኩል ስለሆኑ ቲሲኤን በቲቢኤ ስለተካው ማለት ነው። ከዛ ፕላስ ዲ ደግሞ ቅድም አግኝቻለሁ 1.884 ወስጃለሁ ማለት ነው። 1.884 ወስጃለሁ። ከዛ ማይነስ 4.71 ኢኳል ቱ 0 ማለት ነው። ይሄ ይሆናል ማለት ነው። እሺ ስለዚህ 2 ታይምስ 0.832 1.664 ይመጣል። 1.664 ቲቢኤ ማይነስ እነዚህ ሁለቱ እናቀናንሳቸው
አንድ ነጥብ 8 አራት አራት ሲቀነስ 4.71 2.866 ይመጣል 2.866 ይሆናል 0 ይመጣል ሶ ቲቢኤ ከዚህ ማግኘት ይቻላል that is to mean 2.866 ለ 1.664 ታካፍላላችሁ 1.7 22 መጣ ማለት ነው 1.7 22 ኪሎ ሜትር መጣ ሶ TBA ይሄ መጣ TBA እና TCA ግን እኩል ናቸው ስለዚህ TCA እንደዛው ሆነ 1.7 22 ኪሎ ሜትር ያው ዳይሬክሽን አሲዮ ቴንሽን ዳይሬክሽን እንደዚህ ነው ሶ ፖዘቲቭ መጣ ያው ቴንሽን ግድ እንደዚህ ሆነ አለበት የዚህኛው ሪአክሽን ደግሞ 1.8 አራት 1.884 ነው የመጣው አፕዋርድስ ነው ጀስት ኢት እውነተኛ ነው ቫሉም ስታዩት ይሄን ሳፖርት ሲደረግ ዳይሬክሽኑ ማለት ነው ይሄኛው መንበር ሳፖርት ሲደረግ እነዚህ መቸስ ኬብሎቹ ወደ ታች ሊሸከሙ አይችሉም ይወድቃል ማለት ነው እንደገና ደግሞ ይሄም ወደ ታች ሳፖርት ሊያደርጋችሁም ከታች ነው ያለው ሳፖርቱ ወደ ላይ ነው የሚገፋ ማለት ነው እሺ ሎጂክ እንዳልተሳሳታችሁ ግራ መንገድ በዚህ ቼክ ማድረግ ትችላላችሁ እንግዲህ ተመልካቾች ለዛሬ በዚህ መልኩ 3D በኢኩሊብሪየም አናሊሲስ እንደዚህ መጠቀም እንደምንችል አይተናል 6 ኢኩሊብሪየም ኢኩዌሽኖች የነበሩን ቢሆንም 3 ፎርስ እና 3 ሞመንት ኢኩሊብሪየም ኢኩዌሽንስ ግን ከሎድ ዳይሬክሽን አሰጣጥ ከሪአክሽን አሰጣጥ አንፃር 6ን መጠቀም ብዙ ማለት አስፈልገንም ሳምሽሮ ሞመንት አት ኤ ስንል ዛት ኢዝ ፎርሶቹ በዋናነት እነዚህ አባውት ዘ ዜድ ስለነበሩ just moment about the y የሚሰሩት moment calculate ማድረግ በቂ ነበር about this y axis ማለት ነው እንደዚህ rotate የሚያደርጉበትን መስራት በቂ ነበር so በዛ መሰረት በቀላሉ ዲና አገኘን ከዲ ተጠቅመን በኋላ ደግሞ እነዚህ ፎርሶቹ ኮምፖነንቶቻቸውን equate እናደርገው አለም ዘዋይ ያለው ሁለቱም ብቻ ስለሆኑ ሌላ አለም ዘዋይ ስለሌለ ሁለቱም ኢኩዌት አድርገን ሪሌሽን አገኘን ሁለቱም እኩል ሆኑ ከዛ አለም ዘዜድ ደግሞ ኮምፖነንት ስናጣ የቲቢኤ የቲሲኤ ኮምፖነንት አለ ዲ አለ ወይቱ አለ እነዚህ ሰርተን ደግሞ አንዮኖቻችን ማግኘት ይችላል ማለት ነው ዛሬ ያስኩላችሁ ይመስላል ቻናሉን ሰብስክራይብ ብታደርጉ ሌሎች እንዲያዩ ብታጋሯቸው ጠይቃችኋለሁ ኮሜንት ስጡ በቀጣይ ደግሞ ምን ቪዲዮ እንደሰራላችሁ አስተያየት ስጡ በዛ መሰረት ተጨማሪ ቪዲዮዎችን ሰራለሁ ስለተከታተላችሁ እናመሰግናለን ደህና ዋሉ